የትግራይዝ ወንድማችን ነው ትግራይ ሆኖ ሁሉ ጣላት ነው ሚል ግምገማ ይለን አሁንም ይሄ ግምገማችን አልተቀየረው ተናይ ስለኛ ዲሶት ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ በእያላችሁበት ሰላም ጤና መኝላችኋለሁ ለተለመደው የተለያዩ መረጃዎች አሉን የዛሬ መረጃዎች የሚሆኑት ሀገራዊ መረጃዎች ናቸው የመጀመሪያው እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ከበድ ያለ መልእክት ከዲቃዎች በፊት አስተላልፈዋል እሱን እንዳሳለን በማስከተል ደግሞ የአዲስ አበባ ምክትል ከንቲባ አዳነች አበቤ ለአዲስ አበባ ወጣት መልእክት አስተላልፈዋል እሱንም እናግራቸዋለን በመጨረሻ እንግዲህ ትላንትና የአማራ ክልል ፕሬዝዳንት አቶ ተሻገር አንድ መልእክት አስተላልፈው ነበር እዛ መልእክት ላይ እንግዲህ ቲፒኤልኤፍን ሳይሆን የትግራይን ህዝብ ነው የተናገሩት በሚል የተለያዩ ፕሮፓጋንዳዎች የተሰሩባቸው ይገኛል ትክክለኛው የተናገሩት ነገር ምንድነው የሚለው ነው እሱንም እንዳሳለን እስከመጨረሻው አብረን እንቆይ ወደ ጠቅላይ ሚኒስትር ዶክተር አብይ አህመድ መረጃ ወስዳችኋለሁ ባልተለመደው መልኩ እንግዲህ ጠቅላይ ሚኒስትሩ ሰሞኑን ብዙ አይታዩም ነገር ግን ዛሬ እንግዲህ አንድ ጠንከር ያለ መልእክት በፌስቡክ እና በትዊተር ገጻቸው አስፍሯል ምንድነው እሱም ስለወታደር ነው እንደዚህ ይላል ብዙዎች የሙያ ዘርፎች ፍላጎትና ተስጦ ይሻሉ ለውትድርና ግን ቀዳሚ ጉዳይ ጥልቅ የሆነ የሀገር ፍቅር ስሜት ነው እንደሌላው ሙያ ውትድርና ዕውቀትና ጉልበት ብቻ አይፈልግም ደምና ጥንትን ለመገበር ዝግጁ መሆንን ጭምር እንጂ ባንዲራችን የሚውለበለበው ከሁሉ በላይ ከጀግና ውትድሮቻችን በሚፈልቀው ትንፋሽ ነው ታከተኝ ሳይሉ ሀገርን ከማገልገል ሳይሰስቱ ፍቅርን ከመስጠት በመርህ ኖሮ ለመርህ ከመስዋዕት የበለጠ አኩሪ ገድል የለም ሻለቃ ጋዜጠኛ ወይንሐረግ በቀለ የወታደር ልጅ ነኝ ብላ ስትናገር እጅግ በኩራት ነው ወታደር መሆን ደግሞ ኩራቱ የትና የትከፍ እንደሚላስቡት ሳይሰስቱ ሀገርን ማፍቀርና ሳይተክቱ ህዝብን ማገልገልን ከወታደሮቻችን እንማር ይላል እንግዲህ ጠቅላይ ሚኒስትሩ የጋዜጠኛ ሻለቃ ወይንሐረግ በቀለ ነው ወታደር ልጅ ነኝ የሚል መጻፍ ዳሰው ነው ሻለቃው እንግዲህ ኢቢኤስ ላይ ቀርባ መቸለት ህዝቡን በጣም ስሜት ያድርገው ነበር እሱን አስመልክቶ ነው እንግዲህ ወታደር ልጅ ነኝ የሚለው መጻፍ አስመልክቶ ነው ይሄን መልእክት ያስተላልፉት ያው እንደሚታወቀው በየክልሉ በየአካባቢው የክተት አዋጅ የታወጀ ይገኛል በጣም ብዙ ወጣቶች እየተመዘገቡ ይገኛሉ ያው የለህምና ጦርነት ስለሆነ ብዙ ሰው ለዘመቻው እየተዘጋጀ እየተመዘገበ ይገኛል በዚሁ በተያዘ ዜና እንግዲህ የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አበቤ ለአዲስ አበባ ወጣቶች ጥሪ አቅርባለች ውድ ኢትዮጵያ መዲና የአዲስ አበባ ወጣቶች እስካሁን ጀግናው የመከላከያ ሰራዊታችን ለመከላከል የተመዘገባችሁና ገና ያልተመዘገባችሁ ፍጠኑ ከወንድሞቻችሁና ከእህቶቻችሁ ጋር ተሰለፉ ውድ ሀገሬ ወጣቶች የጀግኖች አባቶቻችንን የሀገር ፍቅር የጀግንነትና የአይበገሪነትን ወኔ ዳግም በዚህ ትውልድ ይደምቃል ይላል እንግዲህ ለአዲስ አበባ ወጣቶች እድሜያቸው ለውትድርና ለደረሰ እንግዲህ ከንቲባዋ ጥሪ አቅርበዋል በዚህ መሰረት ሰው መመዝገብ ጀምሯል እንግዲህ የበለጠ እንዲመዘገብ መልእክት አስተላልፏል ማለት ነው ሀገራችን ወደ ማይፈልግ ጦርነት እየገባች ነው የምትገኘው አፋር ላይም እንደዚሁ በጣም መልመላው ተጠናክሮ ቀጥሏል አማራ ክልል ከአንድ ሚሊዮን በላይ ወጣቶች እንደተመዘገቡ ሰምቻለሁኝ አንብቤያለሁኝ እንደዚሁም በኦሮሚያ በጋምቤላ በደቡብ በተለያዩ የኢትዮጵያ ክፍሎች ጦርነቱን እየተቀላቀሉ ይገኛሉ ያው ተስፋዬ እንግዲህ ጦርነት ባይኖር ነው ነገር ግን ደግሞ የህልውና ከሆነ ምንም ማድረግ አይቻልም ማለት ነው ተመልሼ በተለያዩ መረጃዎች እመጣለሁ አዲስ አበባዎች ነን ሼር ሰብስክራይብ ላይክ በማድረግ የኛ ቤተሰብ ይሁኑ ደግሜ እስከማገኛችሁ ድረስ በሰላም ቆዩኝ ጤና ይስጥልኝ